ሰላም እንዴት ዋላችሁ እንዴት አመሻችሁ ውድ አምባ ዲጂታል ተመልካቾቻችን የአርብ ነሐሴ 22 2013 ለተይ 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን የጸጥታው ምክር ቤት በኢትዮጵያ ጉዳይ በዝግ መክሯል የስብሰባውን ዝርዝር ይዘናል። በስለ የነበረው 100 ኢትዮጵያውያን ወደ አገራቸው ተመልሰዋል። በኢካ ኮተቤና ሚሊኒየም አዳራሽ ያሉ የጽኑ ህክምና አልጋዎች ሙሉ በሙሉ በህመምተኞች ተይዘዋል ተብሏል። የዳሴ ግድብን አስመልክቶ ቱኒዚያ ለጸጥታው ምክር ቤት ያቀረበችው ረቂቅ የውሳኔ ሐሳብ ውድቅ እንዲደረግ ኢትዮጵያ ጠይቃለች። ሙሳ ፋቂ የቀድሞው የናይጄሪያ ፕሬዝዳንት የአፍሪካ ህብረት የምስራቅ አፍሪካ ከፍተኛ ተወካይ አድርገው ሾመዋል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምላችሁ ፕሮግራሞቻችን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የጸጥታው ምክር ቤት በኢትዮጵያ ጉዳይ በዝግ መከረ። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ በዝግ ውይይት አድርጓል። በውይይቱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የተገኙ ሲሆን በጦርነቱ የተካፈሉ አካላት በሙሉ የተኩስ አቁም እንዲያደርጉ ጠይቀዋል። ምንም እንኳን የኢትዮጵያ መንግስት የተናጠል ተኩስ አቁም በማወጅ ከትግራይ ክልል ቢወጣም የህወሓት ኃይሎች ወደ ጎረቤት አፋርና አማራ ክልሎች ጥቃት በመክፈታቸው አጠቃላይ የተኩስ አቁም ላይ መድረስ እንዳልተቻለም ገልጸዋል። ከወራት በፊት በትግራይ ክልል የተከሰተው ግጭት አሁን ላይ የተስፋ ፋ መሆኑን በመግለጽም በርካታ ሰባዊ ኪሳራዎች እያስከተለ መሆኑን ተናግረዋል። በጦርነቱ ሳቢያ የሚሞቱ ሰዎች ቁጥር በየዕለቱ እያሻቀበ መሆኑንና ከ2 ሚሊዮን በላይ ኢትዮጵያውያን ግጭቱን ተከትሎ መፈናቀላቸውንም አስታውቀዋል። ከትግራይ ክልል በተጨማሪም ወደ አማራና አፋር ክልሎች በተስፋፋው ግጭት ከ300 ሺህ በላይ ሰዎች መፈናቀላቸውንም አስታውቀዋል። ግጭቱ ከሰባዊ ቀውስ በተጨማሪም የሀገሪቱን ኢኮኖሚ ክፉኛ እየጎዳን ያሉት ጉቴሬዝ የሀገሪቱ የብድር ጣራ እየጨመረ ነው፣ ዕዳ የመክፈል አቅሟ እየተዳከመ መጥቷል፣ የኑሮ ውድነቱም በከፍተኛ ሁኔታ እያሻቀበ ነው ብለዋል። የተባበሩት መንግስታት ድርጅት በኢትዮጵያ ውይይት እንዲጀመር ከአፍሪካ ህብረትና ከሌሎች ሀገራት ጋር ለመስራት ዝግጁ መሆኑንም ዋና ጸሐፊው አስታውቀዋል። የፈረንሳይና የአየርላንድ ተወካዮች በበኩላቸው በትግራይ ክልል የተከሰተውን ግጭት ተከትሎ የተፈጠሩ ነገሮች አሳሳቢ ናቸው ያሉ ሲሆን የህወሓት ኃይሎች በአስቸኳይ ከወረሩት የአፋርና አማራ ክልል ለቀው እንዲወጡ፣ የአማራ ክልል ኃይሎች ከያዙት የትግራይ ክልል መሬት እንዲለቁ፣ እንዲሁም ሁሉን አካታች ውይይት እንዲጀመር ጥሪ አቅርበዋል። የአሜሪካው ተወካይ በበኩላቸው በአፋጣኝ የተኩስ አቁም እንዲደረግ፣ ያልተገደበ የሰብአዊ ድጋፍ መስመር እንዲከፈት፣ ሁሉንም ኢትዮጵያውያን ያካተተ ውይይት እንዲጀመር አሜሪካ ጥሪ አቅርባ ነበር። እስካሁን የተጀመረ ነገር የለም፣ በኢትዮጵያ መንግስት በኩልም በጎ ምላሽ አላገኘንም ብለዋል። የቻይና ተወካይ በበኩላቸው በኢትዮጵያ የሚንቀሳቀሱ ሁሉም አካላት በራሳቸው መንገድ በሚያደርጉት የፖለቲካ ውይይት ልዩነቶቻቸውን እንደሚፈቱ ቻይና ታምናለች ብለዋል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ህወሓትን ጸባጫሪነት ለምክር ቤቱ ያብራሩ ሲሆን የኢትዮጵያ መንግስት ባሳለፍነው ሰኔ ወር ላይ ተኩስ አቁም አውጆ መውጣቱ በአካባቢው ለሰብአዊ እንቅስቃሴ እንዲሁም ሰላማዊ መረጋጋትን ለማምጣት ነበር ብለዋል። ሆኖም የህወሓት ኃይሎች የተኩስ አቁም የማምጣት ፍላጎት የላቸውም፣ ይባስ ብሎም ህጻናትን ወደ ውትድርና እያስገቡ ነው፣ ወላጆች ልጆቻቸውን ለውትድርና እንዲሰጡ እርዳታ እህልን እንደ ማስፈራሪያ እየተጠቀሙም ነው ብለዋል። በደቡብ ጎንደር ፋርጣ ወረዳ ህወሓት ተኩሶታል በተባለ የከባድ መሳሪያ ከ30 በላይ ንጹሐን መገደላቸውን የወረዳው አስተዳዳሪ ተናገሩ። በደቡብ ጎንደር ዞን ፋርጣ ወረዳ ውስጥ በሚገኙ 4 የገጠር ቀበሌዎች ህወሓት ተኩሰው ባሉት ከባድ መሳሪያ አንዲት ነፍሰ ጡር ጨምሮ 30 የሚሆኑ ሲቪሎች መገደላቸውን የወረዳው አስተዳዳሪ ተናግረዋል። አቶ ወለታው ጌራ ወርቅ ለአሜሪካ ድምፅ እንደተናገሩት በወረዳው ጥቃት አድርሷል ያሉት የህወሓት ቡድን የነዋሪዎችን ቤትና ንብረት በከባድ መሳሪያ ድብደባ ማውደሙንና የቤት እንስሳትም መገደላቸውን ገልጸዋል። ከዚህ በተጨማሪም የጤና ጣቢያዎችና የተከማቸ እህል መውደሙን የተናገሩት አስተዳዳሪው በበቀል ስሜት እንስሳት ተመትተዋልም ብለዋል። በዚሁ ጥቃት ንብረትና ከብቶቻቸው የተገደሉባቸው የአካባቢው ነዋሪም የተፈጸመውን ለሬዲዮ ጣቢያው ሲያስረዱ ተደምጠዋል። ነዋሪው በደረሰባቸው ውድመት በአሁኑ ወቅት ሌሎች ሰዎች ጋር ተጠግተው እንደሚገኙም አመልክተዋል። ጥቃቱን በማድረስ በአካባቢው አስተዳዳሪና በነዋሪዎች የተወነጀለው በመንግስት በሽብርተኝነት የተፈረጀው የህወሓት ተዋጊዎች ቃል አቀባይ ናቸው የተባሉ ሰው በዚሁ ጣቢያ ቀርበው ሰሞኑን በሰጡት መግለጫ ሰራዊታቸው በሌሎች ላይ ጉዳት የማያደርስና ከፍተኛ ስነ ምግባር ያለው ነው ማለታቸውንም ዘገባው አስታውሷል። በሌላ በኩል ቢቢሲ ያናገርኳቸው ያላቸው በደቡብ ጎንደር ዞን የብልጽግና ፓርቲ ኃላፊ የሆኑት አቶ ይርጋ ሲሳይቅጣው እንደተናገሩት ህወሓት ወደ ደቡብ ጎንደር ዞን በመግባት በተለይ ጋይንት ንፋስ መውጫ፣ ጎብጎሳሌ፣ እንዲሁም ጉና በጌ ምድር እንዲሁም በከፊል የፋርጣን አካባቢዎችን ተቆጣጥሮ ነበር ብለዋል። በዚህ ወቅትም በአካባቢ የሚገኙ ሆስፒታሎች፣ የቴክኒክና ሙያ ተቋም፣ የመብራት ሰብስቴሽን፣ ባንኮችና ሌሎችም ህዝባዊ መሰረተ ልማቶች እንዲሁም የግል ንብረቶች ሳይቀሩ መዘረፍ
መዘረፋቸውን የሚናገሩት አቶ ይርጋ ሌሎች ንብረቶችን መልሰው ጥቅም ላይ እንዳይውሉ ሆነው ወድመዋል ብለዋል። የዳሴ ግድብን አስመልክቶ ቱኒዚያ ለጸጥታው ምክር ቤት ያቀረበችው ረቂቅ የውሳኔ ሐሳብ ውድቅ እንዲደረግ ኢትዮጵያ ጠየቀች። የፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል አገራት አምባሳደሮችን አነጋግረዋል። አቶ ደመቀ በዚህ ወቅት ታላቁ የኢትዮጵያ ዳሴ ግድብን አስመልክቶ በቱኒዚያ አማካኝነት የቀረበው ረቂቅ የውሳኔ ሐሳብ ውድቅ እንዲደረግ ጥሪ ማቅረባቸውን አልአይን ከውጭ ጉዳይ ሚኒስቴር ሰምቻለሁ ብሎ ዘግቧል። አቶ ደመቀ መኮንን በዚህ ወቅት ኢትዮጵያ በአፍሪካ ህብረት አስተባባሪ ነት የሚካሄደው የሶስትዮሽ ድርድርን በማስቀጠል ከስምምነት ላይ እንዲደረስ ቁርጠኛ መሆኗንም ማስገንዘቡ የተነገረ ሲሆን በቱኒዚያ የቀረበው ረቂቅ የውሳኔ ሐሳብ ምክር ቤቱ እንዳያሳልፈው አምባሳደሮቹ ለየሀገሮቻቸው መልእክቱን እንዲያስተላልፉ ጠይቀዋል። የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ በበኩላቸው የአባይን ውሃ አጠቃላይ ደረጃ፣ ታላቁ የኢትዮጵያ ህዳሴ ግድብን የግንባታ ደረጃ እና የግድቡን ጠቀሜታ በቱኒዚያ አማካኝነት ለተመድ የጸጥታው ምክር ቤት የቀረበውን ረቂቅ የውሳኔ ሐሳብ ይዘት በተመለከተ እንዲሁም በጉዳዩ ላይ የኢትዮጵያን አቋም አስመልክቶ ለአምባሳደሩ ገለጻ ሰጥተዋል። ዶክተር ስለሺ ታላቁ የኢትዮጵያ ህዳሴ ግድብ የልማት ፕሮጀክት በመሆኑ በጸጥታው ምክር ቤት መታየት የሌለበት ጉዳይ መሆኑንም ጠቁመዋል። በኤካ ኮተቤና ሚሊኒየም አዳራሽ ያለው የጽኑ ህክምና አልጋዎች ሙሉ ለሙሉ በህመምተኞች ተይዘዋል ተባለ። የኤካ ኮተቤ ሆስፒታል ተጠባባቂ ሜዲካል ዳይሬክተር ዶክተር ዮናስ ገብረ እግዚአብሔር እንደገለጹት ካለፉት 3 ሳምንታት ጀምሮ በኮሮና ቫይረስ ተይዘው ወደ ሆስፒታሉ የሚመጡ ሰዎች ቁጥር በፍጥነት እየጨመረ ይገኛል። አሁን ላይ በቫይረስ ተይዘው መተንፈስ ተስኗቸው ወደ ሆስፒታል የሚመጡት ሰዎች እንደ ከዚህ በፊቱ ተጓዳኝ ህመም ያለባቸውና አዛውንቶች ብቻ አይደሉም የሚሉት ዶክተር ዮናስ ወጣቶችና ህጻናትም በቫይረሱ ተይዘው ጽኑ ህክምና እየተሰጣቸው መሆኑን ገልጸዋል። በቫይረሱ ተጠቅተው ወደ ሆስፒታል የሚመጡ ሰዎች ቁጥር እየጨመረ መምጣቱን ተከትሎ አሁን ላይ በኤካ ኮተቤ ሙሉ ለሙሉ የጽኑ ህክምና መስጫ አልጋዎች በታካሚዎች ተይዟል ሲሉ መናገራቸውን የአላይን ዘገባ ያመለክታል። የጽኑ ህክምና መስጫ አልጋዎች ሙሉ ለሙሉ መያዛቸውን ተከትሎም በየቀኑ በአማካይ 10 ሰዎች አልጋ አጥተው እየተጠባበቁ መሆኑንም ዶክተር ዮናስ ተናግረዋል። ህብረተሰቡ አሁንም እየተዘናጋ ነው ያሉት ዶክተሩ ቀጣዮቹ ቀናት በዓላት የሚበዙበት ከመሆኑ ጋር ተዳምሮ ህብረተሰቡ ልዩ ጥንቃቄ ማድረግ አለበት ብለዋል። የሚሊኒየም ኮቪድ-19 ህክምና ማዕከል ኮሚኒኬሽን ቢሮ በበኩሉ በማዕከሉ የጽኑ ህክምና አልጋዎች ሙሉ ለሙሉ በታካሚዎች መያዙን አስታውቋል። በየዕለቱ ህክምና ፈልገው ወደ ማዕከሉ የሚመጡ የቫይረሱ ተጠቂዎችን ለማስተናገድ ህይወታቸው የሚያልፍ ወይም አገግሞ ወደ ቤታቸው ከሚሄዱ ሰዎች ብቻ በሚገኙ አልጋዎች አገልግሎት እየሰጠ መሆኑንም ማዕከሉ ገልጿል። በመሆኑም ማስክን በትክክል ማድረግ እንዲሁም የእጅ ንጽህናን በአግባቡ መጠበቅ አሁንም ቢሆን ወደር የሌላቸው መፍትሄዎች ስለሆኑ ማህበረሰቡ ሳይዘናጋ እነዚህ እርምጃዎች እንዲተገበር ማሳሰቢያ ተሰጥቷል። በእስር ላይ የነበሩ 100 ኢትዮጵያውያን ወደ አገራቸው ተመለሱ። ታንዛኒያን አቋርጦ ወደ ደቡብ አፍሪካ በሚደረግ ህገ ወጥ ጉዞ በታንዛኒያ መንግስት በቁጥጥር ስር ከዋሉት መካከል የሆኑ ኢትዮጵያውያን ወደ አገራቸው መመለሳቸው ታውቋል። 100 እንደሆኑ የተገመተው ኢትዮጵያውያኑ አቶ አለማየሁ ከተማ በተባሉ ኢትዮጵያዊና ኢንጂነር ጃቢር በተባሉ ታንዛኒያዊ በጎ ፈቃደኛ ግለሰቦች ሙሉ ወጪ ተሸፍኖላቸው ወደ አገራቸው መመለሳቸውን በዳሬሰላም የሚገኘው የኢትዮጵያ ኤምባሲ አስታውቋል። በርካታ ኢትዮጵያውያን በህገ ወጥ የሰዎች አዘዋዋሪዎች በመታለል ከፍተኛ መጠን ያለው ገንዘብ ከፍለው እጅግ አደገኛ የሆነ የህገ ወጥ ጉዞ የሚያደርጉ ሲሆን በመንገዳቸው ለረሃብ፣ ለእስርና ለስቃይ ብሎም ለሞቴም እንደሚዳረጉ ይነገራል። ሙሳ ፋቂ የቀድሞውን የናይጄሪያ ፕሬዝዳንት የአፍሪካ ህብረት የምስራቅ አፍሪካ ከፍተኛ ተወካይ አድርገው ሾሙ። የአፍሪካ ህብረት ሊቀመንበር የሆኑት ሙሳ ማህመድ ፋቂ የቀድሞውን የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆን የህብረቱ የምስራቅ አፍሪካ ከፍተኛ ተወካይ አድርገው መሾማቸውን አስታውቀዋል። የኦባሳንጆ ሹመት የአፍሪካ ህብረት በምስራቅ አፍሪካ ቀጠና በሰላም ጸጥታ፣ መረጋጋትና የፖለቲካ ድርድር እንዲሰፍን የሚያደርገው እንቅስቃሴ አካል መሆኑን ሊቀመንበሩ በሹመት ደብዳቤው ላይ ገልጸዋል። የህብረቱ አዲሱ ሹመኛ በተለይ በቀጠናው ዘላቂ ሰላምና ጸጥታ እንዲሰፍን የሁሉም የፖለቲካ ተዋናዮችና የባለድርሻ አካላት ተሳትፎን በማጠናከር ዙሪያ እንደሚሰሩ የገለጹት ሊቀመንበሩ ተዋናዮችና ሁሉም አካላት ለዚሁ ትብብር እንዲያደርጉም ጠይቀዋል። የቀድሞ የናይጄሪያ ፕሬዚዳንት ኦሊሴጎን ኦባሳንጆ በቅርቡ በተካሄደው የኢትዮጵያ ሀገራዊ ምርጫ ወቅት የአፍሪካ ህብረት ታዛቢ ቡድንን መርተው በታዛቢነት መገኘታቸው የሚታወቅ ነው።
ከወራት በፊት በታጣቂዎች ታፍነው የነበሩ ናይጄሪያን ህጻናት ተለቀቁ። የናይጄሪያ ታጣቂዎች ባለፈው ግንቦት ከአንድ የእስልምና ትምህርት ቤት አፍነው የወሰዷቸውን በርካታ ህጻናት መልቀቃቸውን የትምህርት ቤቱ ኃላፊ ተናግረዋል። ናጀር ግዛት ውስጥ ከሚገኘው የተጊና ትምህርት ቤት ነበር 136 የሚደርሱ ህጻናት በታጣቂዎች ታፍነው የተወሰዱት። የትምህርት ቤቱ ሰዎች 15 ህጻናት ከታፈኑበት ማምለስ ሲችሉ 6 ህጻናት ደግሞ በቁጥጥር ስር ሳሉ ሞተዋል ብለዋል። ናይጄሪያ ውስጥ በርካታ ህጻናትን አፍኖ ወስዶ ማስለቀቂያ መጠየቅ በተለይ ከቅርብ ወራት ወዲህ እየተለመደ መጥቷል። የትምህርት ቤቱ ኃላፊ አቡበከር አልሐሰን ምን ያህል ህጻናት እንደተለቀቁ በግልጽ ባይናገሩም አሁን በታጣቂዎቹ ቁጥጥር ስር ያለ ህጻን የለም ብለዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ45 ብር ከ26 ሳንቲም ተገዝቶ በ46 ብር ከ17 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ13 ሳንቲም ሲገዛ በ54 ብር ከ19 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ59 ብር ከ29 ሳንቲም ተገዝቶ በ60 ብር ከ46 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ15፣ መሸጫው ደግሞ 11 ብር ከ37 ሳንቲም ነበር። የሳውዲ ሪያል 10 ብር ከ92 ሳንቲም ተገዝቶ በ11 ብር ከ14 ሳንቲም ተሽጧል። የኩዌት ዲናር መግዣው 143 ብር ከ3 ሳንቲም፣ መሸጫው ደግሞ 145 ብር ከ86 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን የነገርናቸው የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።